ከዚህ በላይ ቆንጆ ነሽ እንደ ኩል ይወልጎ እስር ቤት ፈሰንፈሳ አጻቅ እ ካሜራ ላይ ቆም እንደና መጣታ ሰብስክራይብ ለማድረግ እና ቀረጠ ኮልክ አሰላሙ አለይኩም እንደምን አላችሁ ክብራትና ክብራን ተመልካቾቻችን እንግዲህ ዛሬ በጣም ፈታ የሚያደርግ ቻሌንጅ ይዘንላችሁ መተናል ማለት ነው እንግዲህ ጨዋታው ምንድነው በጣም ገራሚ ከመሆኑ የተነሳ ማለት ነው ኢንሻአላህ በጣም ፈታ የሚያደርግ ነው በተለይ በዚህ ልዩ በሆነ ጨዋታ ማለት ነው አቶ ጁነይድ ፈታ እንደሚያደርገን እንደምቃለን ከዚህ በፊትም እንደ አይነ ቻሌንጅ ቢደም ከዚህ በላይ በጣም ፈታ ሲያደርጋችሁ ነበር ጨዋታው እስኪ ምንድነው የሚለው ነገር ከእናንተ እንስማ ጨዋታው ያው እንግዲህ ብዙዎቻችሁ ከርሱ ተመልክታችሁት እንዲሁም ተምብሌል አይታችሁ ነው የገባችሁት ቢ ተስፋ አደርጋለሁ ስለዚህ የሚሆነው የምልክት ቋንቋ ነው የሚባለው በመልከት አንድ ነገር መግለጽ ከዛ በኋላ ያስረዳሁትን ደግሞ ገስ ያደርጋል ማለት ነው እንግዲህ የሚሆነው ደግሞ ለምሳሌ ሬድዋን 3 ጥያቄ አይ ቲንክ 3 ጥያቄ 3 ጥያቄ አዘጋጅቷል አዎ ሁላችንም 3 ጥያቄ አዘጋጅተናል በቀድሚያ ሬድዋን ያወጣቸውን ጥያቄዎች ጁነይድ በሳይን ያስረዳኛል ከዛ በኋላ አዎ በሳይንዋት በመልከት ማለት ነው ከዛ እሱን ገስ አደርጋለሁ ማለት ነው እንዲሁም በሁለተኛ ደረጃም ደግሞ የምናደርገው እኔ ያዘጋጀኋቸው ወደ 3 ያክል ጥያቄዎች አሉ እነሱን ጥያቄዎች ደግሞ ሬድዋን ታስረዳለህ ከዛ በኋላ ጁነይድ ይናገራል ማለት ነው እንደዚሁም በስተመጨረሻም የጁነይድን ጥያቄ ደግሞ እኔ አስረዳለሁኝ ማለት ነው ላንተ ያው እንደማታሳፍሪ ተስፋለጋለሁ አባቴ አላሳፍራኝ አንዲጋ ስለዚህ ያው በዚህ መልኩ ጨዋታችን ይገራል ማለት ነው አዝናኝ ፕሮግራም እንግዲህ ለእናንተ ለማቅረብ እኛም ደፋቀና ብለናል ስለዚህ ቻናሎቻችን ሰብስክራይብ ማድረግ አለባችሁ ማለት ነው ከኔ ጀምር አይ ታወቀም ነጃ ሚዲያ 107000 ሰብስክራይበር ያለው ቻናል እኛንም 107 አስገቡን ከዛ በኋላ ማድላይ 10 18000 ከመናው የኔ ሚስተር ነው ያለው የኔ ሚስተር እንዳተፈ ብቻ ሚፍታክ ያለ 107 አድርሱኝ 100000 አረባላ አስገቡ ስለዚህ ተመርካቾች 100000 ኮን ብርካቸው ፕሮግራሙን እንጀምራለን ያው ወሬ እንዳናበዛባችሁ ማለት ነው ስለዚህ በቀድሚያ የሚሆነው አንተና ጥያቄውን ስጠው ለሱ አንብቦ ያስረዳኛል እንግዲህ ተመርካቾቻችን የመጀመሪያው ጥያቄ ለጁነይድ አሳየዋለሁ ማለት ነው ከዛ በኋላ 25 ሰከንድ ይዝለትና ሚፍታህ በዛ ሰዓት ውስጥ መመለሳለሁ ማለት ነው እንዳታሳለ ስለዚህ የመጀመሪያው ጥያቄ ለጁነይድ አይታል አይደለ ስለዚህ ቆይ ይጀምራ ማሳየት እሺ 1 2 3 ደረሳ ኮፊያ ሙነሽድ እሺ የሞከረ ነው ቃሪ ነሽ የሞከረ ነው ጥሩ ሰዓት ያለቀ ነው 18 ሰከንድ በደንብ አስረዳኛ አልቋል 25 ሰከንድ አለቀ 25 ሰከንድ አልቋል ማለት ነው ምን ነበርከን ያሲን በጣም ያስረዳ ነበር ያስረዳው ነበር ወክራው ያኒ ዘመን ምናምን እንደማለት ሞክሬ ነበር ያኒ ላይክ እንደዚህ አዎ የምስተምስ ቻለው ያሲን ማለት ነው አልহামዱሊላህ ወዲሳብራ ያለው ነው ስለዚህ በዚህ እንት ላይ የመጀመሪያው ጥያቄ አጥቻለሁ እንትን በጣም አሪፍ ነበር ፐርፎርማንሱ ትላለህ ፐርፎርማንሱ በጣም አሪፍ ነበር ሁለተኛ ጥያቄያችንን እመልሳለሁ ሁለተኛ አዝናኝ ኩረጃ ኩረጃ እሺ ኦኬ በጣም ቀላል ጥያቄዎች ናቸው ኦኬ ዝግጁ 1 2 3 እሺ ራበኝ ረሃብ እሺ እርጉዝ ቦርጬ እምበላጣው ጠማኝ ጨጓራ የታመመ ምግብ ሰዓት ያለቀ ነው 21 22 ምግብ ሆዴ ማለት ነው 24 25 አልቋል እርቦኛል እና ራበኝ እኮ ብያለሁ እርቦኛል ካሉ ነው ትክክለኛ የራቡ እሱ ነው አሰርቻለሁኝ በረምብ አስረድቷ የመጨረሻ ፍረዱኝ እናንተ ፍረዱኝ ኮመንት ላይ እናንተ ፍረዱኝ እኔ እነዚህን ነዋቸው
ሶስተኛ ጥያቄ በጣም አሪፍ ኦኬ ሶስተኛ ጥያቄ በጣም ፈታ የሚያደርግ ነው ዛሬ እቺን አንዷን ጥያቄ አላሳፍራችሁ አይ በጣም ከባድ ነው ሳይን ግራንት ዋው እሺ አንድ ሁለት ሶስት ዋው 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 ከዚህ በላይ ቆንጆ ነሽ እንደ ኩል ይጎልጎል አይ ረበጣም ከላል ኩንት አንተ ይተመታ መነጻ አላህ አልቆል ወይኔ አይኖች ያምራሉ አይናማ ተምግላን እንደው እንደዚህ አይውስ ይሄ ያምራሉ ስማርኮ ካብቱ ነርቆ ይጀምር ጂ እንደዚህ ካለ ታምራለህ ማነው እንደዚህ ካለ ስለዚህ በዚህኛው ዙር የነበረው የጁኔይድ እንትን በጣም የሚገርም ነበር አሳፍርካቸው አንተ ወራዳ ውድ ተመልካቾቻችን ወደ ሁለተኛው ዙር አልፈና ማለት ነው የኔን ጥያቄዎች ደግሞ ሚፍታህ ለሬድዋን ያስረዳልኛ ማለት ነው አስረዳ አልተማ ኢንሻአላህ ኢንሻአላህ በነገራችን ላይ ማስረዳት ቀላል ነው ቀላል ነው የሚረዳው ሰው ነው ዋናው የሚከብደው ማለት ነው ስለዚህ አንተ ጠንቀቅ እባክህ እንዳታወረን እሺ በረምብ አርገህ ለማስረዳት ኢንሻአላህ 25 ሰከንድ አለው ሬድዋን ማለት ነው አንተም 25 ሰከንድ አለ እሱም በ25 ሰከንድ ማስረዳት አለበት ማለት ነው ማን ከሳቀስ አይቻልም አይቻልም እሺ ድምጽ ማሰማት አይቻልም እሺ ብታየውም ነገሩ ማስረዳት ስለሆነ ችግር የለም ነሽ ያዝ ነሽ ጌታው ተዘጋጅ መጀመሪያ በሰባክ እንዳታስበላይ አንድ ሁለት ሶስት ኦሳ አዲስ አበባ እንጦጦ ፓርክ እንጦጦ ፓርክ እንጦጦ ተራ እንጦጦ መውጣት ተራራ መውጣት እንጦጦ መሄድ መዝለል እንጦጦ ምን ምን መዝለል መቀመጥ መሄድ ወክ ማረግ መቀመጥ እንት ላይ ፈረስ ግን አልቋል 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 እንጦጦ ተራራ ምንም አይነት እንጦጦ ተራራ አይ ኖርማል ነው ኖርማል ችግር የለም አሪፍ አረዳድግ በጣም አሪፍ ፐርፌክት እሺ እሺ ወደ ሁለተኛው እንገባለን ማለት ነው በደንብ አስረድቻለሁ ያው እሱ ችግር ሆነ ነው ወይ ተበላ ወይ ተበላ ኦኬ እሺ ጀምር ኦኬ ተዘጋጅቻ ተዘጋጅታ 1 2 3 መርካት መጣጣም መጣጣም ውሃ መጣት መተኛት መጣጣም መርካት መመሰጥ ምን ልበልሽ አለቀ ጣጣም አይደለም መርካት አለቀ አለቀ ስሜቱን እናጣጥም ወይኔ ባ እንዴት ይጣፋል ግን አስረድቶ አልኩ ወጣም ላይ ካለኩ ፍስስ አለኩ ከዚህ በላይ ምን አደርግ እሺ ወደ ሶስተኛ ጥያቄ እንደ እሺ አደራ አደራ አንዷን ጥያቄ ፈመን እሺ ሶስተኛው ጥያቄ ላይክ ማድረግ እንዳትዘነጉ ላይክ ያደረጋችሁ ላይክ الله اكبر ምን እንደው እሺ መስክ ነኝ ጀምር 1 2 3 እስር ቤት እሺ እስር ቤት አስሬ ነበር ተወለበል አራሪ እናመጣይ እስር ቤት ምን ተደረፈ ነበር ተመትቼ ነበር አስረዳው አስረዳው ትንሽ ትንሽ አስረዳኝ እሺ ዩናይት ደበደቡት ተወለበል እስር ቤት ጨርሳል እሺ እሺ ጁንታ ትግራይ ክልል ያሳየው ከሰመ ይሄን ሄራጁን ሰሚ ያሳየ ከዚህ በላይ ምን እስር ቤቱ መጣ ምን ያድርግ ስለዚህ ውድ ተመልካቾቻችን ጁንታው አንተ ተማለት ነው ታዎቹ ጋር መቀሌ ገብቼ ለነበረ ስለዚህ ውድ ተመልካቾቻችን በጣም አሪፍ ሬዲዮ ተመክሯል ነበር ግን ከባድ ነው እንደዚህ እንደምትመለከቱት ማስረዳት ቀላል ነው ነገችን ለቀል መመለስ ይቀላል ለማንኛውም ውድ ተከታታዮቻችን ላይክ ሼር ሰብስክራይብ ያደረጋችሁ ወደ ሶስተኛው ፓርቲ እናል ይሆናል ማለት ነው አሁንም አብራችሁ ነው ውድ ተከታታዮቻችን አሁን ደግሞ ሶስተኛውን ፓርት የምንጀምር ይሆናል ማለት ነው ሶስተኛው ክፍል የሚሆነው ደግሞ ሚፍታህ የሚያወጣው ጥያቄ በጣም ፈታ ያደርጋችኋል ብዬ አስባለሁ እኔ ያዘጋጀኋቸው ጥያቄዎች ናቸው ዋናው አላማችን ያው እናንተን ፈታ ማድረጉስ ከሆነ ድረስ
ለማንኛውም ውድ ተመልካቾቻችን እንግዲህ የምንጀምር ይሆናል ማለት ተዘጋጅታል። እሺ ወይኔ ድል ጀምር ፈሰን ፈሳ አጣቅ ቆረጥ ከሆንተን ተጠቀምክ እንት ቤት ፈሰ በጣም ሸታል አንተ ፈሳምና አፕ አፕ ታታርካ ያ በሳክ 3 ሰከንድ ጨመርኩላሽ ይደረለ ግን ፈስ አኮ ፈስ መጣ አለ ስትል ቁረጣለ ይሄው ማስር ቁረጥ ሲል አንተ ማስረዳ ግን ገራሚ ነህ ፈታ አድርጓቸዋል ቢያስባሉኝ እሺ ኦኬ እንቀጥል ሁለተኛው ጥያቄ ደግሞ እና እዛው ወረቀቱን ታመጣለህ ማለት ኦ ማይ ጋሽ እሺ ቆይ ተዘጋይታል በደም ባስረዳኝ ባክ አንተ ዩቲዩብ ላይ በጣም ገንዘብ ታገኛለህ ዩቲዩብ ላይ ያገኘው ገንዘብ ስንት ነው ቦርም ታገኙ ስንት ነው ቦርሳ ውስጥ ያለው ኪስ ውስጥ ያለው ስንት አፍ ዶላር እያሳየ አሁን ያንተ ችግር ነው አስረድቶ ማለት ነው እንደዚህ ቆጠረና ብሩ ራሱ አለ እኔ ደግሞ ከስልክ ላይ ሲል ስንትን አገኘው ምናምን ሚል ነው ኦኬ ወደ ያው አሬዷን ጎበዝ ነው ስታስረዳ ወጃገት አሁን ሰብስክራይብ አርጉት አረ ይሄ ልጅ ይሳለ ነው ሆስፒታል ነው ለማንኛውም ውድ ተከታታዮቻችን አሁን ደግሞ ወደ ሶስተኛው ፓርት የምናልፍ ይሆናል ማለት ነው ይሄ የመጨረሻ ነው ባክን አንድ እንኳን አገኘ እስካሁን ቪዲዮ ላይ ምንም አላገኘችሁ አሄ በጣም ቀላል ነው በጣም ቀላል ነው ተዘጋጅታላ እሺ እሺ ቆይ ስታርት አሁን ምን ያደረክ ነው ይሰራ ያለው ስራ ጥሩ ነው ካሜራማን ዩቲዩብ ላይ አራ ሰከንድ ዩቲዩብ ላይ ምንድን እንጠቀርበው አፕ ቀረጸው በቃ ሰብስክራይብ አድርጉ አንዲ እጣ ካሜራው ነው አመጣው ሰብስክራይብ ለማንኛውም ውድ ተከታታዮቻችን አራ ሰከንድ ይሄ ነገር ፕሮዲስ በላይ ካሜራ ላይ ነው ከየወራት ነው አራት ታሉ እንጂ አጥራ ካሜራ ላይ ቆም እንደና አመጣው ታራ ሰብስክራይብ ለማድረግ ቀረጻ ላይ ነው አታስወግሩና አታስወግሩ በኋላ ተጣላላችሁ ለማንኛውም ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጠኝነት 101% እርግጠኛ ነኝ ፈታ ተፍታ ብላችኋል በየተፋ ደረጃው ሁላችሁ ማመለስ ስለዚህ ፓርት 2 ይሰራ የምትሉ ከሆነ በዚህ ጉዳይ ላይ ማለት ቅጣት ያለው ነው ማን አሸናፊ እንደሆነ ቅጣት ካለ ሁሉም ይጠነቀቃል ስለዚህ ቅጣት ነው በቅጣቱ ነው ፓርት 2 ይሰራ የምትሉ ካላችሁ ኮሜንት ላይ ሁላችንም ቪዲዮ ላይ አሳውቁን ይሄ ነገር ከተመቻችሁ የዛሬው ቪዲዮአችን ይሄን ይመስላል ለሬድዋን ምን ተሰማ በቪዲዮ ላይ ሐሳብን በመጨረሻ ያገኘን እንደተመለከታችሁ እንግዲህ እኔ በጣም የማስረዳት ብቃት እንዳለኝ ምንስ ተመስክሯል ምን ይስማዋል ይሄ ስሜቱን እናጣጥም የሚለውን ትክክል ይበቃል ይበቃል እሺ ቀጥል በጣም አሪፍ ነበር ደስ ይላል ጥሩ ቻሌንጅ ነበር በነጋችን እንደዚህ አይነት ነገሮች ማለት ነው እንትን ነው ራሳችንን ይፈታተኑና ማለት ያይምሩ ደረጃችንን በጣም እንድናሰራ አይምሮችን ያደርገናና ጥሩ ውድድሮች ናቸው ነገር ግን እኔ የምለው ቀጣይ መስተካከል አለበት ይመስበው በቅጣት ቢሆን እኛ እንጠነቀቃለን እሺ በቅጣት ይሁን የሚሉ ከሆነ ኦዲየንሶቻችን ማለት ነው ኮሜንት ላይ ያሳውቁን ለነሱ የማንሆነው የለም ቀጣይ ቪዲዮ እንሰራላችኋለን ማለት ነው ውድ ተከታታዮቻችን የዛሬው ቪዲዮአችን ይሄንን ይመስላል በርግጥ መጨረሻ ላይ የነበረችው 9ኛው ጥያቄ በጣም ምርጥ ጥያቄናት ሰብስክራይብ አድርጉ ምትለው እሷን እንዳትዘነጉላችሁ ሰብስክራይብ አድርጉ ጁንታ ሚለው ሳንተ ጁንታ ሚለው ሰብስክራይብ አድርጉ በቃ ለማንኛውም ቻው